ਖਾਤਰ ਮੂਨੀ ਕਦਮ سانل لعي هاجر بيتم هنا وتش هاجر بقعد تيني نت نورنا ممكن إن ده ولا تيني هاجرين أمهات بتلي كمونيك غار ابراي متتاسبني فكرنياي ان نبرج كان غار بزو طافاج فكر غزياتنا سالفن Ich war in der Arbeit. Na, du warst nicht in der Arbeit. Ich habe dort angerufen, okay? Also, lüg mich nicht an. Warum hast du mich nicht am Handy angerufen? Ha, dein Handy war zu. Also sag mir, wo warst du? Wie heißt sie? Ha? Hast du jede Woche eine neue? Hör mir zu. Ich rede mit dir. Also, sag mir jetzt endlich die Wahrheit. Ha? Wo warst du? Wie heißt sie? Bitte an. Halt deinen Mund, du Betrüger! Oh, Hilfe! Ich rufe die Polizei! Tillik Sitatsama. Adega Ustendu. Tassarku. Anzatsatuat li tasfettany bizut arj. Suamabat tagirili nuru kebbad makarayders binibar.
Aber redest du nicht mehr mit mir? Bitte, Abel, gib mir noch eine letzte Chance. Nein, das kann ich nicht. Aber warum? Du weißt, dass ich dich sehr liebe. Für immer. Ich liebe dich auch. Aber wir können nicht zusammenleben. أني فكر جزء بزيه تقوّج. كزيا ودي تمسكين بتشان ببر، بتشان ينتيني كافلين ينبر. هلا. هاي أبل. أشلي سلامنا. دارينا نقدر رفتنا. أبران غريل دنارك فلقينا ببر. هم سجن هلا. لا منو. سلا سبا جولي منو نهال منم بچيني نتون دايش سماني ازنا لينو اني من ترون اگر ارب مسلا نجي اوه هاشي چاو بتمس گنا النسا شمت وده هاگر بيت نبيه بوسن هاي أبل هلو تمسكين وو بيستو إش بين فلوغافن وو جناو لفتانزا تكيت شاتن إش كوم جلاش تاغا سلمون مكينة إزوي يمتانا لمن زالين جناك ما شيء ما هون إذا تون أزريت أتيرو مارلني إن أي تعرف زاري هنا وقانا ما أدري نجنا ونأزريت من مدوك إندزاي شلون؟ إندزاي أنا وسمع من نتاج أنت قست ينافق أتم مجمع مريم كورتاو إني إنجدي الدل أسفل لقال إندزاي كون رجمو سلمون مكينة إزوي يمتانا يا شان تأو تشون زنو دنازريت ميت أو مجمع مريم هي دنا عرف النبل السم لك لك يبقى لنا هلا فلاير لنا انت ما يتفضل ها؟ كسلمون قار قد عبراتشو هنا وكبيتنا اوه سلمون ما يمدانو متاسب يعني زو ندبك اوالش ش غلاب نیست. بیبی این دزی آدگونو. نه لگنو. واو. اششش. آب کم کم. ماتاو کات باره بیتی. کافو توی بلد این دزی و سعیش کنجنش. نه. آو نت. أشم كاميرا ما نمي نساش. أنا سجن على سرف كنسة. منو نمتابس سجنو؟ أنا نيجي كفوتو ما نسات.
ሲሰርበኝ አመሰግናለሁ ትላለች እንዴ? እንግባ። ሰለሞን አቤት ሻንጣዎቹን አውርዷቸው እዚህ መፈልጋቸው ቃውስ ስላሉ ሁሉም ይምጡ አዎ ሁሉም ይምጡ እሺ ሄኖክ ቁልፉን ተሰጠኝ ቆይላ ግዜ እንጂ ያንን ሁሉ ሻንጣ በመነት ይዘዋል እንደ ሸረሪ 8 እጅ ይለ አቢ ትንሽ ካረፍክ በነሄድ እኮ ምንም አልነበር ናይን ለሄኖክ ቃል ገብቻለሁ በሰላም መግባት የለም አንገሪያት ተረጋጊ በያት ለምን እዚሁ ስትጫወቱ አድራችሁ ሁላችሁም አንድ ላይ ነጋት ሄዱም ትግስት ልጆቼስ ባለስ ለአንድ ቀን ምን ይሆናሉ ሰው የለሽም እንዴ እስቲ እኔ አንቺ ከኛ ጋር አብረሽ እንጂ የት ናዝሬት ግን ማደር የለም በአስር ደቂቃ ውስጥ እዚህ ሰለሞን ወደዚህ ቀረብ አድርጋቸው እነዚህን ይዛችሁ ይሉ ሰለሞን ኑሮው እዚህ አዲስ አበባ አይደለም እንዴ? አዎ ተመርቆ ስራ ከያዘ በኋላ እዚህ እንደሚኖር ነው ማለት ነው። ታዲያ ለምንድን ነው ናዝሬት የሚሄደው? ያው ትግስት ሊያደርስ ነው። መኪና ደግሞ ከየት እንደመጣ አላውቅም። ገስቶ ይሆን? ትቀልዳለህ እንዴ? ስራ የጀመረው አሁን ትላንት አይደል እንዴ? ሁለት አመት ከምናምን 3 አመት እና በ3 አመት ነው መኪና የሚገዛው? ደና የልብስ ሳጥን ካለው ጀግና ነው። አንተ ኑሮው እኮ የሚያስፈራ ህልም ሆኗል። አስሬ ብንን ባልኩ ነው የምትለው? ታዲያ አንተ እንዴት መኪና ገዛህ ቤት ሰራ? እኔ የሚያስፈራውን ህልም ሸውደዋለሁ። እንዴት? አልተኛም? በምንም አይነት ካልተኛ የሚያስፈራውን ህልም አታየውም፣ መባነን አትመኝም። ኑሮ ለተቀጣሪ ደሞዝተኛ እጅግ አስቸጋሪ ትመስለኛለች። አንዳንዴ ደግሞ ግራ ይገባል። አንዳንዱ ትላንት የተቀዳደደ ካኪ አድርጎ አይተው ዛሬ ፒፓውን እያጨሰ ሬንጅ ሮቨር ሲነዳ ታገኛለህ። አቤል አንድ ምክር ልምከር። እንግዲህ ለረፍት አይደል የመጣው? ወርካ 15 ቀን ሁለት ወር ያህል እዚህ መቆየት አይቀርም አይደል? ሰዋቲ ነጥለ ሰዋቲ ራስ ይዞራል። አጭር የነበረው ረጅም፣ ሀብታም የነበረው ድሃ፣ ጫማ የሌለው ባለማርቸዲስ፣ ወፍራም የነበረው ሲባጎ፣ ቀይ የነበረው አረንጓዴ፣ ጥቁር ላለው ይሄ ነው። ጥቁር የነበረው ሄኖክ፣ ጥቁር የነበረው ሄኖክ። ወይ ተዘጋጅቷል። ወንደላጤ የነበረው ባለትዳር ባለልጅ ሆኖ ታገኘዋል። ባለቤቴ ወይዘሮ መቤት መኝታ እንደተዘጋጀ ስትናገር ሰምታል። በልግባና አረፍ በል። ቆጨ ሰዓት ማን እንደት ስመለስ ባያቸው አይደርስም ነበር በጭራሽ። እሺ እንዳልክ እንዳልክ
انت ድርጅቶቼን ላስጎብኝ ስለ ቅሪ ላል እንዴ ሰው እኮ ተመዝግቦ ከፍሎ ወረፋ ጠብቆ እኮ ነው የሚያጭ እንዴት ያምራል አቤት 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 ከርማል እንዴት ነው የሚያደርገው እንዴት አሳካው ይሁን ምን ጊዜ ውስጥ ሁለት ሱቆች እንደገና ትዳር ይዛል ቤት ሰርታል መኪና ገዝታል እንዴት እንዴት ይቻላል ይቻላል የበለጠም ይቻላል እንደው ለዓለም መጻደቅ አልተኛም ከትላንት እንዳልኩ አልተኛም ጠንክሬ እሰራለሁ ከሰራ ታድጋለ ካልሰራ ደግሞ ትሞታለ የትም ሆነ የት ህጉ ይሁን ትንሽ ትንሽ በርግጥ ቀደም ባሉት አመታት ህይወቴንም ለማቆየት ተቸግሬ ነበር አንተ ባትኖር ምናልባትም ወጪ ነበር አንተ ምትልክልኝ ገንዘብ ነው እስትንፋሴን ከኔ ጋር ሁላ እንድታደር ያደረጋት ትምህርቱን ቢሲል ስራ ሲጠፋ ይላል ይሄን ፎቶ ቤት እንኳን ለመክፈት ያንተ ወጣው ሰው ያኒ አመሰግናለሁ እንዳልል ተራ ነገር ነው እንዴ እዚህ ደርሼላለሁ ምን ትፈልጋለህ አቤል ሲመጣ የሚያስፈልገው ምንድነው በየሳስ ብዙ ነገሮች ያስፈልጉሃል ዋናው ግን ይሄ መኪናና ሞባይል ይሄው ሲም ካርድ ናዝሬት ከቤተሰቦቼ ጋርም ሆነ ብቻዬን ያሳለፍኩት ጊዜ ብዙም ደስተኛ ሊያደርገኝ አልቻለም። ደስታዬን ያጎደለብኝ ነገር እንዳለ ይሰማኛል። ሄሎ አንተ ያለህ እንዴ? አሎ ምን ነው ተፈና ናዝሬት ተመችቷል? በጣም አንተ አዲስ አበባን ሁሉንም አላደረስኩትም። ወይ ናው ልምጣ ሳይና ፍቅህም እንዴ? እንጃ እንደፈለግ
እዚህ ተዘጋጃለን ድግስ አላየ ምን ባኪ እዚህም ድግስ ነው ያሰለቸኝ አልገባም እዚህ ተዘጋጃለን ድግስ ትንሽ ለየት ይላል ምን አይነት እሱን ማስት መጣ ነው የምታየው ዛሬ መጣ ትችላለ ዛሬ ማልችል ኦኬ ነገ ተፈቃል ስትነሳ ደውልልኝ የደርሳል ገና ከናዝሬት ወጣ ማለት ነው ኦኬ ካሊት እንዳለፍ ደውልኛ እሺ ቻው ደም ቁርስ ላይ የደወለው አቤል ነው መጥቷል ምን ነው ታናት ማታ ተነጋገርን አይደል እንዴ አረሳሽ እና ምን አሰብሽ ምን ትያለሽ መጀመሪያ ልታወቀው ኦኬ ታውቂ መጀመሪያ እሺ ቻው እሺ እሺ ዮዲስ መምጣቴ ላክሲን ላነግራት እደውላለሁ ቻው
ናትዬ በጣም ጠንታለች። I'm going to go to the house. فكر በጣም የምትገርም ልጅ ናት አይደል? እንደ ፍቅርነቷ ፍቅር እንዳታዘንግ ፈርቻል። ስለሊና ለቅርቃት ለምን? ገና ከተዋወቅን እኮ ቅርብ ጊዜያችን። ቶሎ ብትነግራት ጥሩ ነው። ለምን? ንገራትና ራሷ ተወሰነ። አንተ ፍቅር እንዳይዘ እንደፈራው ሁሉ እሷንስ ፍቅር ቢይዛት ትጎዳለች። አስብበታለሁ። ግን ዮዲት እንዴት ናት? እንዴት ናት? ወደድካት? አረ በፍጹም። ለምን? ቆንጆ አይደለች? በጣም ቆንጆ ናት። እና እኔ በቀን በሺ የሚቆጠሩ ቆንጆዎች ያለውና እነሱን ሁሉ መውደድ አለብኝ? ናይን እኔ አልኩ እንደዛ አይደለም። ለለ የፈለኩት ያየሁን ቁመና አካሄድ ውበቷን ወደዋል ወይስ አልወደድከው? ምንም አይወጣላት። ዮዲት ያክስቴ ልጅ ናት። አብ ያክስቴ ልጅ ከማን ወንድ ጋር አላገናኝ። አንተ ግን አቤል ነህ። ከአንዳ ከተለያየ ጊዜ ጀምሮ ጤነኛ አይደለም። ታስፈራኛል፣ ታስጨንቀኛል። ይህንን ወርላ ባዘጋጀው ወደ ሀገር ቤት እንድንመጣ ያደረግኩት ሀገሬ ናፍቆኝ ወይም ቤተሰቦች ናፍቀውኝ አይደለም። ያንተ ጉዳይ አሳስቦኝ፣ ያንተ ሁኔታ አስጨንቆኝ ነው። አንተ ወደ ቀድሞ ህይወት የምትመለስበት እና አዲስ ህይወት የምትጀምርበት አጋጣሚ እንዲሆን ፈልጌ ነው ወደዚህ እንድንመጣ ያደረግኩት። ስለ እሷ ምን ታውቃለህ? እርግጥ ስለ ዮዲት ብዙ አላውቅም። ባል እጮኛ ወይም ቦይፍሬንድ ቢኖራት? ባልም እጮኛም እንደሌላት እርግጠኛ ነኝ። የምትኖረው ከአክስቴ ጋር ነው። በዛ ላይ ደግሞ ቀሪውን ነገር የማጣራት ያንተ ስራ እንጂ የኔ ስራ አይደለም። እንዴት? እኔ አስተዋወቅኩ። ቅረባት፣ ተግባባት፣ እወቃት፣ አብራት ዋል፣ አብራት እደር፣ አብራትም አምሽ። ከተመቸችህ ተመቸችህ ቀጥል፣ ካልተመቸችህ ደግሞ ተመቸችህ በላት። ሁሉ ነገር እረዳሃለሁ። እሺ፣ እሷ ፈቃደኛ እንደሆነች በምን አወቅ? አቤል፣ የእሷ ፈቃደኝነትማ እዚህ ጋር አያስፈልግም። አንተ አቤል እንኳን እሷንና ከሰማይ ወፍ ማውረድ ትችል የለ እንደ ምን ይሰናል? አንድ ሴት አጠገቤ መሆን እንዳለባት ይሰማኛል። ግን ያንተን ያክስት ልጅ እርግጠኛ ነህ ጀርመን ይወስደኛል? ካገባሽ ለምንድን ነው የማይወስድሽ? ባል ጀርመን ሚስ ኢትዮጵያ ሆኖ ትዳር አለ እንዴ? አቤልን አልወደድሽውም? ጥሩ ሰው ይመስላል። ግን ለመውደድ ላለመውደድ ምኑን አወቅኩትና? አልወጣችሁ ማለት ምንም ነገር አላረጋችሁም ወይም አልጀመራችሁ? ምንም ስሙኝ እንኳን አያውቅ። አረ ሰውዬው ምነካው? አቤል እንደዚህ አይነት ሰው አልነበረም። እውነት ግን ምንድን ነው? ብዙ ያስባል፣ ይተክዛል። ሚስት ነበረችው?
girlfriend? German art? German art? ምን ብርቅ ነገር አይደለም ስልሽ ላንድና ለመጨረሻ ጊዜ አቆማው ተላይቷ ለዚህ ነው ዝምታው የሚያዘው በቃ ቢልና ብቻሽት ኖሪ ነው ለምን ዩሰደኝ እንጂ ፈነግለዋለሁ እንት እንክት የመኖሪያ ፍቃድን ካገኘ ኤርሚኖስ እጅ ከሱ ጋር መኖር ነው የምፈልገው ወይኔ ግፍሽ ና ከማላ ፈቅረው ሰው ጋር ቀሪድ ሜል ልገፋልሽ ግፍሽ ግፍ የሚባል ነገር የለም የኤርሚ ጉዳይ ሀርድ ነው ቆይ ምን ልታረጊ ነው ግዚዮ ሲነል ሲደርስ ነገረዋል ይገልሻል ወዩልሽ ኤርሚ ስላቢል ከሰማ ይገልሻል አቢል ደግሞ ስለ ኤርሚ ከሰማ ነገር ይበላሻል በምን ሊሰማ ይችላል ስለ ኤርሚ መታወቂያ አንቺ ብቻ ነሽ ስለ አቢል የሚያውቁትና ተመስገን ነው የሚላል ደግሞ ኤርሚን ከነመፈጠሩ ማያውቁት ስለዚህስ ጉዳይ የቱ ጉዳይ ያ ሚስጥሩ በቃ ሚስጥር እንደሆነ ይቆያል ኤርሚ በቃ በቃ ተኛ ቻው ደና ደና ስልኩ ሪሲሌት ነበርሽ ከሳራ ጋር ማየ እየጠበቅናት ነበር ብታ ኤርሚ የሆቴል ቤቱ ካሸር ገንዘብ ሰርቋል እብድ ብላላለች እስካሁን እዚያው ናት አልመጣችም በሌለ ስራ ቀላል ብር ሰረቀት መሰለ ምን ነው እኔም ለዛሬ ለይሳቾ ካሸሪ ባረገኝ ምን ነው ተረባ ማንንም ስራ ሰልሰረ ያው አንድ ፈረንጅ አግኝቶ ወደ ቡሬ እየወሰርኳት ለሊት ስትሰራ ልታደር ነው ምን ላድርግ ታዲያ መኪናው እንደሆነ ጥምም ብሎብኛል ራሱ ጣጣ በዝቶብኛል ሰርቪስ ማረጋ እንኳን አቅም አጥቻለሁ አይዞ ኤርሚ ትንሽ ጊዜ ነው ታገስ ትንሽ ጊዜ እንዴት ማለቴ ያልፋል በርት ተከሰራ መኪናው ማሳደስ ትችላለ ማለቴ ነው በለለን ፍራንክ ማያ ቲክቲክን ቻው ቻው ነገ እንገናኛለን ቻው እሺ ቻው እኔ ነኝ ፈረንጁ ምን ነው ከፋሽ እንዴ ባልሊ ነው እንጂ ነገር ስራ ያለው የፈረንጅ ነው ታያል ነበር እንዴ እኔ ሰነት ከፈረንጁ ሆነ ከበሻ ከማን ማለት እንዴ ምን ታንሻለሽ አልኩ ሰኒ ምን እናት ማ አሁን ያናገርካት ወጭ ጉድ ከተዋወቀ ሳምን ሳይሞላን ምንናት ማናት መባል ተጀመረ እንዴ መጠይቃልችል አትጪ በጣም ወዳጅ ከላት በጣም ወዳጅ ካለች እኔ ለምን ቆልታ ገበን ፈልከሻል እንዴ የጀመርነው እኮ ትሪፕል ነው አይደል እንጀመርነው ፈይለከ ሄደንተኛ እንዴት ታውቃለህ ይሄን ቦታ? ምነው ከዚህ በፊት ታውቃለህ? አይ ማለት እኔ እዚህ ያለሁት ሳላውቀው አንተ ከውጭ መተማወቅ ገርሞኝ ነው። እንዴ አይነት ነገር እኮ ለማወቅ ለማሰስ ከውጭ የሚመጡት ሰዎች ይልጣል። ቦታው ግን በጣም ያምራል። ጀርመን ስመጣ ብዙም ደስተኛ አልነበርኩ። አሁን ግን ቀላል ይያለኝ ነው። አገር ስለገባ ይሆን? እሱ ብቻ ይመስለኝ። ታዲያ ምንድን? ምናልባት አንቺንም ስላገኘሁ ይሆን? እያሸፍክ ነው? ሙች ነው።
ወደ ናዝሬት መሄድ አስቤያለሁ። መቼ? እንጃ አልወስንኩም። ለነገሩ ብቻዬን መሄድ ነበረብኝ። ትቆያለህ? አልቆይም። እንደውም ለምን አብረን አንሄድም? ምን ነው? በዚያው ሶደሬ ቆይተን እንመጣለን። አጋጣሚውን ጥሩ ነው ከቤተሰቦች ጋር አስተዋውቅሻለሁ። አቤል በጣም ደስተኛ ነው። እኔ? አዎ አንተ። ምንድን ነው እንደዚህ ፍንድቅድቅ ያደረገ? እንጃ ፍንድቅድቅ አልኩብህ? ሰሞኑን ፊትን በመስተዋት አይተኸዋል? ፈገግታና ብርሃን በመርፌ ተሰጠህ እኮ ነው የምትመስለው። እንግዲህ ያው አገር ቤት ተስማምቶኝ ሆነ። የመጣህ ለታ ፎቶ ባነሳሁህ ኖሮ። ይልቅ እሱን መርሳትህ ይቀርማል። እኔም ብሎ ፎቶግራፈር። እስቲ አሁን በምን አሳየዋለሁ? ያኔ እኮ ጣረ ሞት ነበር የሚመስለው። እንደሱ አይባልም። አሁን እኮ አልፏል። ከሳ ጠቆርክ ነው እንጂ የማይባለው ወፈርክ ተስማማህ አይባልም እንዴ? ይሄን ያህል ጉል ልዩነት አለው? ምን ሆነሃል? መልአክ እኮ ነው የምትመስለው። እንደው ክንፍ ቢገኝ ኖሮ እዛ እናንተ ሀገር መስራት አልተጀመረም? አይ ክንፍ መስራትስ አልጀመሩም። ግን እንኳን አልተጀመረ እባክህ። የሰው ዲያብሎስ ሁሉ እየገዛ አድርጎ አናታችን ላይ ሲዞር ይውል ነበር። ግን እውነት ምን ተገኘ? ደስታ። የምን ደስታ? ቶ በቃ ደስታ አለ። ደስታ የምመነዝነዝ ነው። ምንድን ነው ይስጥር ነው? ምን ለምን ታደርገኛለህ አቤል? ደስተኛ ስለሆንክ እኔም በጣም ተደስቻለሁ። በተለይ ባለፉት ጥቂት ቀናት ልዩ ሆነሃል። ምክንያት አለው? መቼም ዝም ብሎ ሊሆን አይችልም። ሚስተር ከሆነ ተው አትንገረኝ። ሄሎ፣ እንዴት አደርሽው? ወጥቻለሁ። ከ20 ወይም ከ15 ደቂቃ በኋላ ራስ ሆቴል ደርሳለሁ። አይ አላቆምሽም። በቃ ተው አትንገረኝ። ሚስጥሩን በሙሉ ደርሼበታለሁ። ማን አልካት? ዮ አዙር አዙር አዙር፣ ወደ ሱቅ አልሄድም። አዙር ወዴ? ራስ ሆቴል ስትል ሰምቻለሁ። እቺ ልጅ ሳላያትማ የትም አልሄድም። ሌላ ቀን ታያታለህ። አቤል በእናትህ ምን አለ ባይል። ዛሬ አታያትም አልኩ። እሺ ቶ እሷን አላያትም፣ ግን ራስ ሆቴልን አይቼው እመጣለሁ። ሙፍቅ ብሎኛል። አሁን አይሆንም። ወደ ናዝሬት ነው የምሄደው። ናዝሬት? መቼ? አሁን አንተን አድርሼ በቀጥታ ወደ ናዝሬት ነው የምንሄደው። ለምን? ለሽሩሽ አረፍ ብለን እንመጣለን። ስንመለስ በአግባቡ ከአንተና ከመቤት ጋር አስተዋውቃታለሁ።
ጠንከር ያለ ነገር ሳይሆን አይቀር እንጃ ማላውቅ ብቻ ነገር እንዳለ ይሰማል ሌላውን ነገር ወደፊት ነው ዞሮ ዞሮ ካንተ የሚደበቅ ነገር የለም አንድ ነገር አለ ነው ከናዝሬት ስመለስ አንተ ቤት አላርፍም ምን ነው ምን ጎደለ አለ አይደለም ያው ነፃ እንድንሆን ብዬ ነው እንጂ ምንም ችግር የለም እና ምን ችግር አለው በፈለግከው ሰዓት ይዛት መምጣት መዋል ማደር ትችላለህ አይ አለ አይደለም እኔ ደስ ቢለኝ እሷ ደግሞ ምናልባት ደስ ላይላት ትችላለች ስለዚህ ያው ይገባሃል ስመለስ አንድ ሆቴል ፈልገህ ታስይዘኛል እሺ መቼ ትመለሳለህ ሰሞኑን ብዙ አልኩ መልካም መንገድ እስካገኘሽ ይሆን ቸኩዬ ነበር ለስንት ቀን አስፈቀድሽ በቀጥታ ማይን አላስፈቀድኳት ለተሜ ደወልኩና ነገር ለተመስገን ነገርሽው ምን ነው አይ ምንም እኔ አልነገርኩትም ብዬ እኔ ምን ችግር አለው ምን እንግዳ ይዤ እመጣለሁ እንጂ እንግዶች አላልኩም። ደግ ጥሩ ተነሽ ትግስትዬ ነይ እናቀርብ እርጅኛ በይ ነይ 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 ትግስትዬ ነይ እርጅኝ ነይ ነይ እናቀርብ ወይ ሰለሞንን እንኳን ይዞት በመጣ ኖሮ ወይ እኛ በነገር ነው ሰለሞን ምን ጊዜ መንግስት ስራ ጥሎ ይመጣል ብለሽ ነው እንዴ እኔ ማለሽ ግን ይቺ ሚስቱ ናት ጥሩ ናት ምን ይቻ ሄ ከዛ ከፈረንጅ ሀገር ይዟት የመጣ ኤርፖርት ስንቀበለው አልነበረችም ወይ ቀድማው መጣ ይሆናል ወይ ኮዲው እንግዲህ ከተደረ ይሆናል እሱ ያገኛትም ይሆናል እንዴት ታደርጉ ምኔ በምኔው ተዋውቀው ለዚህ ደርሰው እዚህ ቤት ሊያመጣት ይሄማ አይሆንም ወደፊት ሁሉንም ነገር እናቀው ይለ እኔ ከፈርግልኝና ደቀቀሉ ይማልወደዳት አህ እንግዲህ ጀመረሽ በይ አፍሽ ተቀመጭ ነገር አታ Thank you.
የት ነች? ከስማም እንዴት አስደነገጥከኝ? ምን አረኩ? የት ነው ያለችው? ማ እንደምጠይቃት ታውቂ? ዮዲት ነው? የት ነው ሄደችው? ለቅሶ ሄዳለች። ለቅሶ? አልነገረችም እንዴ? ማን ሞቶ ነው የሄደችው? ዘመድ። ዘመድ? እሺ ዘመድ ከሞተ አንቺ ለምን አልሄድሽ? ቤትም ማን ይጠብቅ? እናትሽስ? እማዬ? ነገረኝ። ሄደዋል? አልሄዱም አይደል? ይኸው እሷ ከጠፋችበት ጊዜ ጀምሮ መላለሳለሁ አሉ ሆቴል ውስጥ። እውነቱን ለማወቅ ከፈለግ ስመጣ ጠይቃት። እኔ የማውቀው ከነ ተመስገን ጋር ለቅሶ መሄዷን ነው። ተመስገን ደግሞ ማለት? ተመስገን ነው የአክስቴ ልጅ፣ ከውጭ የመጣው። አክስቴ ተመስገንና ሜላት ለቅሶ እንደሄዱ ነው የማውቀው። የት ሀገር ነው የሄዱት? እኔ እንጃ። ደብረ ብርሃን ነው ደብረ ማርቆስ ሲሉ ሰምቻለሁ። እንደ ባለፈው ጊዜ ለትምህርት የሄደችበት አይሻልሽም? የምን ትምህርት? ምን አባሽ አቅልሻለሁ? ማለት ወንድ ተከትላ ሄደች ጊዜ ማለት? ኧረ በእናትህ ሂጂ ዝም በይ። ወንድ ተከትላ አልሄደችማ። ያላደረገችውን አደረገች አትበል። ቆይ ስልኳን ስደውላት የማታነሳው ለቅሶ ቤቱ እንዳይረበሽ ነው? ከፈለግ ስልኩን አምጥቼ ላሳየ። እቤት ነው ያለው። ላምጣ። ኤርሜ ጭረዛ እንገናኛለች። አገኛት። አልቻገኝም። ቤ ግቢ። አፈር ግቢሽ። እህቴን ይዘን አዝሬ ቀረም ካለ ንገረኝ እስኪ። ምን ልንገር? ሁሉም ነገር ነው። እንዴት ነበር? አሪፍ ነበር። ይኸው በጣም የምትወደ ልጅ ናት። ማን አልከኝ? ዮዲት። ደስ አልነበረም ያልከው? ዮዲት በጣም ጥሩ ልጅ ናት። ለምን አታገባት? ቀስ ረጋ ብል። ስለ እሷ ምን ያህል ታውቃለህ? አቤል፣ እርግጥ ስለ ዮዲት ብዙ የማውቀው ነገር የለም። እቤት ውስጥ የሚነገርላትንም ነገር ትሰማ። ዮዲት በጣም ጥሩ ልጅ ነች። እስኪ ትንሽ ልወቃት። ቶሎ ብትወስን ግን ደስ ይለኛል። ለነገሩ እኔም ወድጃታለሁ፣ ግን ያው የምታገባትን ሴት ባህሪ፣ ፍላጎት፣ የበፊት ታሪኳን ቀድመህ ማወቅ አለብህ አይደል? ለዛ ነው ትንሽ ቆየኝ ለወቃት የምልህ። እሺ ምንድን ነው የምትነግሪኝ? እስቲ ቆይ መጀመሪያ እንጠጣ። ይልቅ አልጋ ይዣለሁ። አረለው አላልሽም ብያለሁ። እስቲ ለማንኛውም እንጠጣ። አቤል፣ 15 ቀን ከበቂ በላይ ነው። አንተ ለቤተሰቦች ንገራቸው፣ እኔ ላክሴ ነግራታል። ሽማግሌ ተልኮ ሆቴል ቤት ምሳ ወይ እራት ማዘጋጀት። ለሰርግ የሚሆን ገንዘብ አልያዝኩም። ተመስገን፣ ገንዘብ ነው ችግር ወይስ ሌላ ፕሮብሌም አለብኝ? እኔ ጋር ገንዘብ አለ። ካልበቃ ጀርመን ደውዬ ሚስቴ ላኪላታለሁ። ሚስትህ ስላላገባኋት ነው እንዴ? ፍቅርንም አሁን ሚስቴ ማለት ጀምሬያለሁ። ምንድን ነው ይሄ ጎረምሳ ማስቸገር ጀምሯል። ወይማን አንዴ ይዘሽው ተወጪ። ሙይ እሺ። ምን ነው ሚስጥር ነገር አለ? ካንቺ የሚደብቅ ምን ሚስጥር? እሺ ምንድን ነው ጉዳዩ? ላገባ ያቺ ወድጃታለሁ ያልካት ልጅ? አዎ። ዮዲትም የሚያጣድፍ ነገር አለ። አረገዘች እንዴ? አላረገዘችም።
ينيا ወደ ጀርመን መመለሻዬ ጊዜ እየተቃረበ ነው። መወሰን አለብኝ። ዮዲትን ወድጃታለሁ። ላጣት አልፈልግም። ወው ከእንግዲህ በሰው ሀገር ብቻዬን መኖር ሰልችቶኛል። በደንብ ተግባብታችኋል? አውቃካ እያደር በይበልጥ እንተዋወቃለን። እሺ መቼ አስበሃል? በአስራ አምስት ቀናት ውስጥ የመድሃኔ ዓለም ያለ በአስራ አምስት ቀናት ውስጥ በአስራ አምስት ቀን ውስጥ እንዴት ነው ሰርግ የሚደገሰው? ምን ችግር አለው አክስቴ? ሽማግሌ ይላክ። አንቺ እሺ በይ ብቻ። ኧረ ተው ተመስገን፣ አታዋቅበኝ። ከዘመድም ከአዝማድም ልማከር እንዴ? ከዚህ የለንማ አክስቴ። ባባ ላገባ ነው? አዎ። ምን ነው? እኔ በበኩሌ ደስ ማንም ይከፋዋል። ወይኔ ዝም በይ አንቺ ጥልቅ ብዬ እጆች ከዚህ ታቱ። ይሄ እኮ አዋቂ ወሬ ነው። አዋቂ ሲያወራ ምን ጥልቅ ያደርግሻል? ይሆንም እሷም የቤተሰቡ አባል ናት። መስማት አለባት። የማገባው ወዲት ነው። ምንድን ነው መጥርፊያ? ሚሲሪስ ጉዳይ ነው። ለሶስተኛ ጊዜ እኮ እንነጋገራለን ብለሽ ነበር አይደል? እስካሁን ድረስ ግን ምንም ነገር የለም። ልንለያየ ማለት ለጊዜው? ምን ማለት ነው? እያሾፍን? ከምሬ ነው። ኮንድ በምን ምክንያት ላገባ? አግብቼ ውጭ ልሄድ ነው። ማድረግ አይደለም ብታስቢ እንኳን እገልሻለሁ። እሺ ማሰብ አይደለም ላደርገው። ሰዓት ነው እንነጋገራለን። ለአንተም ለእኔ ለሁላችንም ስነ የማደርገው ምታገባ ምን አለ ጸንሶም ተወልዶም የተደበቀ ልጅ አውርጅ። አንተም እንደዚህ እንድትኖር አልፈልግም። አጋጣሚውን ሳገኝ ተጠቀምኩበት። አግብቼ ወደ ውጭ ሄዳለሁ። ሜካዊት መቻፍኒ አንተን መጨረሻ መጨረሻ አትችም። አትወደኝም? መሄድ አልፈልግም። ያለቀ ነገር ነው። እዚህ ላይ መጨቃቀር በከንቱ ጊዜያችን ቢሆንና በከንቱ ጊዜሽ የምታጠቅ አንችለሽ። ውጭ መሄድ አይደለም ከዛሬ ጀምሮ እቤት ብትወጪ እኔ ኤርሚያስ አይደለሁም። እማረገው ነው የሚማቅ። ብትረዳን ደስ ይለኛል። ብሰማኝ ደስ ይለኛል። ጉልበተኝነትን ግን ፍቅርን በፍቅር ሲሆን ብቻ ነው። ምን ታመጫለሽ? ምን ታመጫለሽ? ትጎዳለ። አታስፈራሪኝ። እሺ ልትረብሸኝ ልታበላሽብኝ እንዳትሞክረ ይልኝ። ይህን ካደረግ እንደምጠላኝ ነው የሚገባኝ። ይልቅ
ሴት ተጋባል። አብረንም ወደ ጀርመን መጣን። ሌላ ቤትም ተከራየሁ። የመጀመሪያዎቹ 6 ወራት የደስታና የፍቅር ጊዜያት ነበሩ። ሁሉ ነገሯ ግን ያልወደድኩትና ያልቻልኩት የምትጠይቀኝ ገንዘብና የሞባይል ወጪዋ ነበር። አሁን ደሞ ለምንድን ነው ገንዘብ የፈለግሽው? ስጠኝና ነግራሃለሁ። ስንት ነው? የቻልከው? ምን ማለት ነው የቻልከው? የቻልከው ነው? የማትችለውን አምጣላህ። ከቻልክ 10 ሺህ፣ ካልቻልክ 6 ሚሊዮን 5 ያምሻል እንዴ? ብቻዬን እንደምሰራ ታውቂ የለም? አንቺ አታግዢኝ። መስራት አትፈልጊ። እንዴት ይዘለቃል? ሰለቸው? እኔ አልወጣኝ አላልኩም። ከሰለቸው ከጠላህን ገረኛ ቤት እኔ አልወጣኝም አላልኩም። ለማለት የፈለኩት እዚህ አውሮፓ ውስጥ ባልና ሚስት አብረው ሲኖሩ በስራ እየተጋገዙ ነው የሚኖሩት ለማለት የፈለኩት። ተራ ስራ እንድትሰሪ አልፈልግም። ካረገሽ ደግሞ ጭራሽ እንድትሰሪ አልፈልግም። እኔ ምሰራው ይበቃል አልከኝም በፊት? እሺ የታል ያረገሽው ታል? ይሄው ነው አመት ሙሉ ሆድሽ ነው ያለው። እኔ ምን አውቃለሁ? ፍሬዲ ቀርና ረገስኩ ስል ደግሞ ይመጣል። ተመርመሪ ስልሽ እሺ ለምን እንብያልሽ? ሳልታመም እንዴት መርመራለሁ? ጤነኛ እኮ ነኝ። ለምን አረገስኩም ብዬ መርመራለሁ? ገንዘብ ስለጠየቅኩ ነው ይሁን አትስጠኝ። እዚህ ከመጣን እኮ ብዙ ገንዘብ ልከሽ። ቆይ እነሱ ምንድን ነው የሚያደርጉት? የመቼውን ነው የምታወራው? አቤ ከሁለት ወር በፊት 6000 ዩሮ ልከሻል። ከዚያ በፊት ያኔ የማይን ግብር ክፈይ ብለሽ አጨናንቋት ነው። ከዛ በፊት ደግሞ 2000 ዩሮ 3 ጊዜ ልከሻል። ይቅርታ አቤል፣ እኔ እንደዚህ መማረርህን አላወቅኩም። እንዳልከኝ የራሴን ስራ ይዤ እንተካከዛለን። የራሴ ገንዘብ ሲኖረኝ አንተንም አላስቸግርም። ካመለከትኩባቸው ቦታዎች አንዱ ጋር ስራ አገኝ ይሆናል። ቆይ አሁን ይህን ያህል ገንዘብ የፈለግሽው ለምንድን ነው? የማያ የግብር ዕዳ ሙሉ ለሙሉ ተከፍሏል አለቀም። ሳራም ጣሊያን ለመግባት ሁሉም ነገር ተመቻችቶላት ገንዘብ አጣች። ብቻ ቤት ውስጥ ብዙ ችግር አለ። እዚህ እየሰማው ላብድ ስለሆነ የግድ ሂጅ ያምጣት አለብ። የት አገር ቤት? ነገ ወይም ተነገ ወዲያ ብሄድ ደስ ይለኛል።
እንዴት ነሽ? እንዴት ነው አቤል? አገር ቤት ሁሉም ነገር ሰላም ነው? ሁሉም ሰላም ነው። ችግሮቹስ እየተፈቱ እየተሳካልሽ ነው? አንዳንዶቹ ነው። ግን ትንሽ ጊዜ ሳያስፈልገኝ አይቀርም። ምን አዲስ ነገር አለ? የመኖሪያ ፈቃድሽ እና የስራ ፈቃድሽ እየተሳካል ነው? ጎሽ አቤል እየተከታተልክልኝ ነው? ሶድ አቤል የዜግነቱን አገኛለሁ? ዜግነትማ ቶሎ አይደርስም ነግሬሽ የለም? እሺ ብቻ አንተ በርታልኝ። በቅርብ ቀን አገኛለሁ አይደል? ለማንኛውም ቶሎ ነው እንደጨረስኩ ቶሎ መጣለሁ። እናት ነው? ነኝ። አቤል ደህና ነህ? እንደምን ነህ? ደህና ነኝ። እናንተ ደህና ናችሁ? እግዚአብሔር ይመስገን ደህና ነን። ምን ነው በሌሊት? አቤል በሌሊት ይቅርታ፣ ዮዲትን ፈልጊያት ነበር። ዮዲት ከሳራ ጋራ የሆነ ቤተክርስቲያን ንግስ አለ ብለው ሄደዋል። ቤተክርስቲያን? እሺ፣ እንግዲያው ቆየት ብዬ ደውላለሁ። እሺ አቤል ደህና ዋል። አበስኩ ገበርኩ። እንደው በዚህ እድሜ ታሷሸኝ ይችልች? የአቤል ስልክ ነው። ሄሎ ሄሎ፣ እንዴት አመሸህ? ነው ደህና አቤል? ተኝተህ ነበር? አይ ነግቻለሁ። ምን ነው ጠፍተህ ከረምክ? በደህና ነው? አይ ትንሽ ቢጨንቀኝ ነው ላማክርህ ብዬ ባዙ ሳሪ ነው። ምንድን ነው እሱ? እሺ ንገረኝ። ዮዲት ደውላለህ ወይም አግኝታ ታውቃለህ? አረ በጭራሽ። አዲስ አበባ ነው። መቼ መጣች? ወር አልፏታል። የምሬ ነው? እንዴት እስከ ዛሬ አልደወለችልኝም? ወይም አንተ ለምን እስከ ዛሬ አልነገርከኝም? ይህን ያህል የምትቆይ አልመስለኝም። አሁን ግን አንድ የምታደርግልኝ ነገር አለ። ንገረኝ። ሶሪ ነው፣ ደስ አይልም። አስቀያሚ ነገር ነው፣ ግን ከአንተ በላይ የማምነው ሰው አንተ። ንገረኝ፣ እኔ አደርገዋለሁ። ተከታተለ የምታገኘው ነገር ሁሉ ደውለኝ።
ትንሽም ነገር ቢሆን አትለፍ። ለዛቸው አይጠፋም ማለት አረ አይጠፋኝም። ከዚያ ጀምር። እሺ ነገ ጀምራለሁ። አይዞህ አቤል። ያንተ ቀፈለው ቀፈን የማን ነው ቆንጆ ናስቲ ለዚህ ሰው እንዴ እኔ እነና ደርሳለሁ እንዴ እና ታዲያ ታለሽ እናቱ ትዮዲቱ ማጣዋት ይወጣሽ ናት ዳሩ ልጅ እናቱን አይፈልግም ወይ እኔን ወይ አያቱን እርግጠኛ ነሽ የዮዲት ልጅ ነው አዎ ገና ፈረንጅ ሀገር ከመሄዷ በፊት የወለደችው ልጇ እንዴ እንዴት እርግጠኛ አይደለሁ እዚህ ቤት እኮ ከገባሁ 8 ወር አለፈኝ ደግሞ እርሶ ዘመድ ከሆኑ እንዴት ይሄን ያውቁ ምን አባቴ ላርግሙዬ ጨነቀኝ እኮ ጥቂት ብትታገስና የሚሆነውን ብታይ እኮ ጥሩ ነበር የደረስክበትን ነገር ወዲያውኑ አሳውቀኝ ብሎ ዛሬ እንኳን ማሳደሬ እንደበደልኩት ነው የሚሰማኝ ታዲያ ነገረዋ ዳሩን ይፈርስስ እንግዲህ እንዴት ይሁን
تدارو مدافر سي مستر بتربك انه هولاند متاوق بيوقس سو يا درغني بطعم اسنبيني انت بتوني من تادرغاليش بانتا بطابون نقروالو تدارو مدافر سو متبقاو يسو مرجا እናንተም ግን አልደብቀው እንግዲህ ማረም እንታቀው አንተ ነህ አቤል ችኩል ነው በቀለኛ ነው ስለዚህ ነው ቡሩና ደግ አባትከን ጭካኝ ቆራጥ እሺ እንዳልከው አስቀያሚ ነበር ምን ትልከው እንካፋልኝ እኔ አንተ አስቀያሚውን ነገር ለመስማት ዝግጁ ከሆንክ እኔ ታዛዥ ነኝ ሁሉንም ለመፈጸም ዝግጁ ነኝ ምን ትላንትና የዲት ቤት እጄ ነበር እሺ ልጅ እንዳላት ታውቅ ነበር አይደል? አላ እርግጠኛ ባልሆንም ሳራን አነጋግሬታለሁ ግን እኮ አንተ ነህ ጥሩ ልጅ ናት ብለህ ይደርከኝ አቤል ሁሉም ጥሩ ናት ብለው ሲያወሩ ሰምቻለሁ ከሀገር ሶታ አንድ ፍሬ ልጅ ነበረች አቤል ምን ማለት ነው እኔ አንተን የበደልኩ አድርገህ ትመለከታለህ እንዴ ቴ ስንት ዘመን በስደት አብረን ስንኖር ክፉና ደግ አሳልፈናል አቤል እኔ እኮ በጣም ንጹህ ጓደኛዬ ነው እኮ ወንድሜ እኮ ነው እኔም እንደዛ ነው ማስበው እና ላክሴድስ ለዮዲት ቢ አንተ ነው መደል አለብኝ አንተ ላይ ክፉ ነገር ማድረግ አለብኝ አቤል እኔ እኮ ደግ ነገር ነው ያረኩል ጥሩ ነገር የሰራውል ነው መስሎ የሚታየኝ ያንተ ህይወት መስመር እንዲዝ ማድረግ ክፋት ነው እንዴ ዮዲት ምን ያልታውቃታል አቤል ከዚህ በፊትም ነገር ያለ የውዲትም ብዙ አላውቃትም አዲስ እንዳይሆንብህ ልጅ እንዳላት ታውቃለህ ታሽፋለህ ከምሬን አቤል አንተ አይደለህም እንዴ እህት አላረግዛለች በአያትና በቅድማያቶች በቅሎነት ካላጣራ ያልከኝ እንዴ ያልክ ስትቀልድብኝ ስታፌዘብኝ ነው ማቀው ይሄንን አንተ ማዘነቀ ዛሬ ዮዲት ልጅ አላት
መባሉንም አልሰማውም ማለት ሶርሶ በቅሎነታችሁንም አታረጋግጡ። የውዲት ልጅ አላት። አቤል ምን ልታረግ ነው? ምን አሰብክ? ትንሽ ጊዜ ውስጥ ወራ አሜሪካ መሄድ ፈልጋለሁ። ሰሞኑ የሁሉ ጊዜ ብቻዬን ትታኛለች። ሁለት ወር ሙሉ ሄዳ ስትቀመጥ አንድ ሰው እንኳን አረ ወደ ባልሽ ጋር ሂጂ ብቻውን ነው በስራም በትዳርም አግዢው ያላት ወዳጅ ዘመድ እናት እህት አንድም ሰው የለም። አያ ስለዚህ ትንሽ ወደ አሜሪካ ሂጂ ማረፍ ፈልጋለሁ። ምንድነው ተስከኑ የሜዶው ለረፍት ነው። ትንሽ ልረፍ። ቆይ እስቲ አቤል፣ ለምንድን ነው ትንሽ ረጋ ብለህ የወዲትን ነገር አንድ መላ ማንለው? ምን ለስራ ያመለከተችባቸው ቦታዎች ያው ደውለው ፈልገው አጧት። የስራና የመኖሪያ ፈቃዷም ሄዶ ፕሮሰሱ በእንጥልጥል ነው የቆሙ። ምን ያሰበች ምን ያደረገች እንደሆነ አላውቅም። ይሄ የበጠበጠኝ የረበሸኝ ያለ ጭራሽ ደግሞ የልጅናት ሆና ተገኘች። እስኪ አስበው ተመስገን። አውቅም ደግሞ ወዳታለሁ። ዩዲትን በጣም ወዳታለሁ። ለምን በምን አትበለኝ? በቃ ወዳታለሁ። ለማንኛውም ከአሜሪካ ስመለስ እንነጋገራለን። ያኔ እንነጋገራለን። ሄሎ ሳራ፣ እንዴት ነሽ? አይ ደህና ነኝ። እስቲ አንዴ ዩዲትን አቅርቢልኝ። ዮዲት ዘመድ የምትለው ሲላለች። የት ዘመድ ሞቶ ደብረ ብርሃኑ ደብረ ማርቆስ ሲላለች። እኔ ነው ቤት ጠባቂ የሚቀርበው። ገንዘብ የምትሰጣት ውሽማ አለች። አንቺ ስራት ይኖርሽ። አይ ምን ማውጣት ተቆጣጣሪ ተመጡ ተረፈልሽ። አንቺ ልብ ያለው ጀርመን ነው። ጀርመን ነው ወይዳ? ጀርመን አንቺ ጋር እስ ጀርመን እንደ ልጅና እንደምን ነው ልጅ ባርሽንስ? አቤት ብዙ ወድ አቁምሽ። አይ ከምሬ ነው፣ ለኔ በጣም ጥሩ ሰው ነው። ሳዘኝ ማለት ከምን ልብ ያለው ሌላ ቦታ የት ነገር ከመሄድ በፊት ለመጨረሻ ጊዜ ከአዲስ አበባ ወጣመል ይቻላል። ግን እኔም ኮንትራት ይዘሽ አንተን ከነ ሚኒባስ ይህ በጠዋት ወዴት ነው? ወደ ዩዲት ጋር።
እንደው ምን ከፍቶ ነው የሚያፈጥቁ ለአንድ ያ ጉዳይ ታዲያ ቆስ መልታት ሄደ ያገኘውበት በላል ይሄ ነገር መቼ ነው የሚያበቃው አቤል በቃ ሲኔ ነው ተከታተላት ብለኛል ከታተላት ነው ግደላት ካለኝም ገላት እንዴ ግቢናት Say she's crazy, she got diamonds on the soles of her shoes. Well, that's one way to lose these walking blues. Diamonds on the soles of your shoes. For granted, because I please you, wearing these diamonds.
And I could say, ooh. As if everybody knows what I'm talking about. As if everybody here would know exactly what I was talking about. Talking about diamonds on the soles of the shoes. تولد؟ أو شنتين اللي اللي فلدا مسألش أبو ريلنطا؟ دائما نكاش إيه شي تشكو بزاو كنا كده ميداش هنا بران بزاو بيرايجي لنطا ولا دا تكو يرمي أمكو يرمي أمكو يرمي أمكو يرمي أمكو يرمي أمكو يرمي أمكو أنا موت مالي عشان أروا وعندو عطفان خطاري كفل لك يلك جي مطاشي To compensate for his ordinary shoes She said honey take me dancing But we ended up by sleeping in a doorway By the bodegas and the lights on the Broadway Wearing diamonds on the soles of their shoes كمان كان يبتر انا سوال قودينش كبودينش كان يبتر وين اي اه سلم نقر كشكو اتفضل فريتش أبريانج أنا بكذبين
ምንድን ነው ታለች ማን ልበል አቤል ነኝ አቤል አዎ አቤል ነኝ ሳራ ነሽ አዎ አቤል ምን ሆነሻል ቁጥሩን አግኝቼ ብቀጠቅጥ አትመልስም ይጠራል አታነሳም ተመስገን ካስደውል ለቫኬሽን አሜሪካ ሄዶ ይሆናል አለኝ አልሄድኩም ምን ሆነሻል አልሰማም ምን ዮዲት የኩይ መኪና አደጋ ደረሰባት Sí, sí.
ይሻልሽ እንነጋገር። ለምን መጣ የሚለው ጥያቄ ትክክል ይመስለኛል። ልፈታሽ በብዙ ነገር ስላዘኩሽ ልፈታሽ የመጣው ይመስለኛል። አንድ ልቤ ደግሞ እንጃ አላውቅም። ልጅ እንዳለሽ ለምን ደበቅሽ? ልጅ እንዳለ ካወቀ አያገባኝም ብለሽ ፈርተሽ ነበር? ትወጂዋለሽ? ልጅሽን ትወጂዋለሽ? አባቶስ ማለት ትወጂዋለሽ? የት ነው ያለው አባቱ? ሰዓት መጠየቅ የሌለባቸው ብዙ ነገር ጠየቅኩሽ። እሱን እንቶ የልጅሽ አባት ከሞተ ከቆየ ልጅሽን ፈቃደኛ ከሆነ ልጄ ሆኖ ይቆያል። ታይዞሽ፣ ጥሩ አባት ሆኜ አሳድገዋል። አንተ ጉደኛ፣ ጉድ አረከኝ እኮ። እወጣለሁ እንኳን አይባልም። ሰርፕራይዝ ላድርግህ ብዬ ነው። በጣም ትገርማለህ። ዛሬ ነው የገባው። ዮዲትን አገኘሃት? ደስተኛ ባትሆንም አይገርመኝም። እንግዲህ ያዘዝከኝን ሰርቻለሁ። ዛሬ ልላከው ነገር ልላከው እያልኩ ሳምንታ ነው ከተፍ ያልክልኝ። ፈጥኜ ባለመላኬ በጣም ይቅርታ። እንደምታዝን አውቃለሁ፣ ግን ምንም ማድረግ አልችልም። ትዕዛዝ ነው። ይሄ ማን ነው? ስሙን አላውቀውም፣ ግን በጣም የምትወደው ሰው ይመስለኛል። ሚኒባሱም የሱ ሳይሆን አይቀርም። ስሙን ከፈለግከው ግን ላጣራልህ እችላለሁ። ከዚህ ጋር ነው አደጋው የደረሰው? የምን አደጋ? መቼ ነው ይህን ፎቶ ያነሳው? ከትላንት ወዲያ። እና ነው ከትላንት ወዲያ ወዲያ፣ ቅዳሜ ዕለት ከሶስት ቀን በፊት ነው። አለ ምን አይነት ግጥምጥሞች ነው እንደነ የምታወራው? አበይ በቆሙ መቃዠት ጀመርክ እንዴ? ዮዲት የመኪና አደጋ ደርሶባት ሆስፒታል ተኝታለች። ሶስት ቀን ሆኗታል። ኤርሚያስ ከሚባል ያጎቷ ልጅ ጋር ደብረ ዘይት ደርሳ ስትመለስ ነው የመኪና አደጋ የደረሰባት። ምንላ እችለዋል
ያደገውን እንሲ ተጥፎ ማሽከርከር ነበር ልጅቷ በጣም ደጣ ነበር ልጅቷ ማን ነበር ስሙ ያሪት ታርጋው ማወቅ ይቻላል አዎ ይቻላል ባሎኒ አብራት አጥገደ ሰፈጣት እርሚያስኩ የይዘሪት ይወዲት ጮኛ እንደሆነ ልጅም እንዳላቸው ቃሉን ሰጥቷል። ሶደሙ ባልኔም ብሎ ከመጡ ማስረጃሉት የምንን ስሜቱን ይወዲት መጣ ከውስጥ ያወጣቸው መስ ወደ ጀርመን ተመለስኩ። ከስንት ጊዜ በኋላ ደብዳቤው አመጣ። ወጪም ይሄን ደብዳቤ ስታነብ ምን ልሰማ እንደምችል አውቃለሁ። እስከዛሬ ካደረክልኝ አይበልጥምና በትዕግስት አዳምጠኝ። አቤል አንተ ንጹህ ሰውና ቅን ሰው ነህ። ይሄን ሁሉ በደል ፈጽሜብህ እንኳን እንደ ደም ብዙ ጥራሃል። ቆሜ ባለ ደም ዛሬ በተሻለ ጤንነት እንድገኝ አድርገኝ። አቤል ጂንዴምረ ለፈራውቱ ወደኔ እንድትመጣ እና የወደፊት ኑሮ ከኔ ጋር እንድታደርግ ፈጽሞ አይደለም። የሰጠኝ ንጹህ ፍቅር አቆሽሽ ይሄን የማለት ምንም ብቃት የለኝም። እሱ የተዘጋ ፋይል ነው። ለሰራሁት ግፍ ለቄ ቅጣት አግኝቻለሁና ተዘም And it's been on our love.